the voice of America. ጥቅምት 30 2013 ዓመተ ምህረት በማይካድራ ከተማ በተፈጸመ ጥቃት ቁጥራቸው 600 ያህል ሰላማዊ ሰዎች መገደላቸውን የኢትዮጵያ ሰብዓዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኮሚሽኑ ዛሬ ፋ ባደረገው የፈጣን ምርመራ ግኝት ባለው ከጥቃቱ በኋላ የምርመራ ቡድን ወደ ስፍራው በመላክ የተደረገ ጥናት ተንተርሶ ዘግናኝ የሆነ የሰብዓዊ መብት ጥሰት መፈጸሙን አረጋግጫለሁ ብሏል። ጥቃቱም የተፈጸመው በትግራይ ሚሊሻ አስተባባሪነት በሚታገዙና በወቅቱ በስልጣን ላይ በነበረው የአካባቢው አስተዳደር የጸጥታ መዋቅር እንዲሁም ሳምሪ በተባለ ኢመደበኛ የወጣቶች ቡድን መሆኑንም ይፋ አድርጓል። በሌላም በኩል ዓለም አቀፉ የሰብዓዊ መብቶች ተቋም አምነስቲ ኢንተርናሽናል ኢትዮጵያ መንግስትና የህዝባዊ ወያኔ ሐርነት ትግራይ ህወሓት በሚያካሂዱት ውጊያ ከውጊያው ጋር ምንም ግንኙነት የሌላቸው ሰላማዊ ዜጎችን ደህንነት እንዲጠብቁ ሲል አሳስቧል። በተጨማሪም መንግስት የሰብዓዊ ረድኤት አቅራቢዎች ወደ ስፍራው ገብተው ድጋፍ እንዲሰጡ ሁኔታውን እንዲያመቻችም ጥሪ አቅርበዋል። በማይካድራ፣ በአብራጅራ፣ በሳንጃ፣ በዳንሻ፣ በሁመራና በጎንደር የተለያዩ አካባቢዎች በመዟዟር ጥናት ያካሄዱት የኢሰመኮ አጥኚዎች መካከል አንዷ የሆኑት ሃይማኖት አሸናፊንና የአምነስቲ ኢንተርናሽናሉን የአፍሪካ ቀንድ የሰብዓዊ መብቶች አጥኚ አቶ ፍስሐ ተክሌን ያነጋገረችው ጽዮን ግርማ ተከታዩን ለዕለቱ አብይ ርዕስ ይዛ ቀርባለች። የኢትዮጵያ ሰብዓዊ መብት ኮሚሽን የሰብዓዊ መብት አደጋዎች ምላሽ በሚል የሰብዓዊ መብት ጥሰቶችን የሚያጣራ አዲስ ቡድን አቋቁሟል። ሃይማኖት አሸናፊም በዚህ ቡድን ውስጥ የሰብዓዊ መብት አደጋዎች አጥኚ ናት። ኮሚሽኑ ጥቅምት 30 ቀን 2013 ዓ.ም ምህረት በማይካድራ ተፈጽሟል የተባለውንና አምነስቲ ኢንተርናሽናል በቀደመ ሪፖርቱ ጭፍጨፋ ሲል የጠራውን የሲቪሎች ግድያ ለማጣራት ከተላኩት የአጥኚ ቡድን አባላት ውስጥ አንዷ ናት። ኮሚሽኑ ባወጣው ሪፖርት ላይም የምርመራ ቡድኑ ከህዳር 5 እስከ ህዳር 9 2013 ዓመተ ምህረት ድረስ በማይካድራ ከተማ እንዲሁም በአብርሃጅራ፣ በሳንጃ፣ በዳንሻ፣ በሁመራና በጎንደር ከተማ ተዘዋውሮ በጥቃቱ ጉዳት ከደረሰባቸው ሰዎች ቤተሰቦች፣ ከአይን ምስክሮች፣ ከመጀመሪያ እርዳታ ሰጪዎች፣ ከሀገር መከላከያ ሰራዊት ወታደሮችና በጉብኝቱ ጊዜ በስፍራው ከነበሩ የመንግስት ተቋማት የስራ ኃላፊዎችን ጨምሮ ከልዩ ልዩ ምንጮች መረጃ አሰባስቦ ሆስፒታሎችን ጎብኝቶ በህክምና ላይ የሚገኙ ሰዎችና የሚመለከታቸውን አካላት በማነጋገር የተሰራ ሪፖርት መሆኑን ገልጿል። የቴሌኮሙኒኬሽን የውሃና የኤሌክትሪክ ኃይል አቅርቦት ወደ ተቋረጠበት ማይካድራ ከተማ በመጓዝ የአይን እማኞችና የጉዳት ሰለባዎችን በማነጋገር በተጨማሪም የጅምላ መቃብሮችንና የከተማውን ሁኔታ በመመልከት ሪፖርት መጠናቀሩን የምትገልጸው ሃይማኖት በተገኘው የጥናት ውጤትና በተጠቀሰው ለት በደረሰው ጥቃት ጭካኔ በተሞላበት ሁኔታ የተገደሉት አማሮችና ወልቃይቶች መሆናቸው ግልጽ ሆኗል ብላለች። ለመረጃው በግብአትነት ያነጋገራቸው እማኞች የጥቃቱ ሰለባ የሆኑትን ብቻ ነው ወይ የሚለው ጥያቄ ለአጥኒ ሃይማኖት ያቀረብነው ነበር። በትንሹ 4-5 ከተሞች ላይ ቆይተናል። ከቀጥታ የማይካድራ ምርመራ ከመጀመሩ በፊትም ሌሎች ቆይታዎች ነበሩን በክልሉ። ስለዚህ የተለያዩ ድምጾችን ለማካተት ሞክረናል ብለን ነው የምናምነው። በማይካድራም ከተማ ግን የትግራይ ተወላጆችንም ጭምር አነጋግረናል። በቀጥታ በጥቃቱ ላይ ተሳትፎ ባይኖራቸውም እንዲያውም የሰዎችን ሕይወት ያተረፉ ናቸው ብለን ሪፖርቱ ላይ ጠቅሰናል። ባለው የግንኙነት መስመር መቋረጥ የተነሳ ቀድሞ አካባቢውን ሲያስተዳድር የነበረውን የትግራይ ክልል መንግስትም ሆነ ልዩ ኃይል ምላሽ ማካተት እንዳልቻሉ ጨምራ የገለጸችው ሃይማኖት፣ ነገር ግን በማይካድራ በነበራቸው ቆይታ ሁሉንም ማዕዘኖች በመፈተሽ ጥልቅ ምርመራ ማድረጋቸውን ትገልጻለች። ዛሬ ወጣው ሪፖርትም የምርመራው ውጤት ሙሉ ክፍል ሳይሆን የመጀመሪያ ደረጃ ቀዳሚ ሪፖርት መሆኑን ትናገራለች። የኮሚሽኑ ሪፖርት በከተማው የጥቃቱ ሰለባ የሆኑት በአንድ አካባቢ ተሰብስበው በአንድ ቤት ውስጥ እስከ 12 ሰዎች ድረስ በመሆን የሚኖሩና በአካባቢው በተለምዶ ሳሉክ በመባል የሚጠሩ የጉልበት ሰራተኞች የዘንድሮን የመኸር ወቅት ምርት ለመሰብሰብ ከመስከረም ወር ጀምሮ በማይካድራ ከተማ ተሰባስበው ነበር ይላል ሪፖርቱ። የአጥኒ ቡድኑ አባሏ ሃይማኖትም በእለቱ በእነዚህ የቀን ሰራተኞች ላይ የተፈጸመው ጥቃት ቀደም ብሎ በተጀመረ ዝግጅት የተሰራ ነው ትላለች። ታስቦ ደግሞ ከቅድመ ዝግጅት የጀመረ መሆኑ ያረጋገጥንበት ነው። የመጀመሪያው ግኝታቸው የአማራ ተወላጅ የሆኑ የማይካድራ ሚሊሻ አባላት ቀድሞ ዲፋሮ ከማድረግ ጀምሮ ያሉ የተለያዩ ዝግጅቶችን በተለይ ደግሞ በፌዴራል መንግስቱና
ትግራይ ክልል በቲፒኤልኤፍ በሚባለው መካከል ግጭቶች ከተከሰቱ ጀምሮ ለአማራና ኤልቃይቲ ተወላጆች ከከተማ ሊወጡ ሲሞክሩ መከልከል እንደነበረ እሱን ለመታዘብ ችለናል። ቅድመ ዝግጅት መኖሩ አንደኛው ፈጣን ምርመራ ግኝት ነው ማለት ነው። በዚህ ምርመራ ሌላ የተገኘው ውጤት በዕለቱ ምን እንደተፈጠረ፣ ጥቃት አድራሹ ማን ነው የሚለውን እንደሆነን ጨምራ ታስረዳለች ሃይማኖት። በቆይታችን ያልተነሱ ቦዲዎችን አግኝተናል ወይም ያልተቀበሩ ማለት ነው። የማስክሬቦችን ሄደን በአይናችን ክንፍተናል። የጅምላ መቃብሮችን አግኝተናል። በአሁን ማረፊያ ቤተክርስቲያን ውስጥ የሚገኝ ጅምላ መቃብር ተመልክተናል። በተጨማሪም ግን ሰርቫይቨሮች ጥቃቱ ባይደርስባቸው ጥቃቱን የታዘቡ ሰዎችን፣ ነዋሪዎችን ለማነጋገር ችለናል። እንዲሁም ከሪፈራል ቼኑን በመከተል በተለያዩ ሆስፒታሎችን ተገኝተ ሐኪሞችን ስለደረሱ ቴክኒካል ማስረጃዎችን ሰብስበናል ማለት ነው። እና ዋና ዋና የሚባሉ ፋይንዲንጎች እነዚህ ናቸው። ሌላው ግን ጥቃቱን ፈጽሟል ተብሎ የሚባለው ቡድን ማን ነው የሚለው ያው ትልቁ ጥያቄ ነበረ። በቆይታችን ያለምንም ብዥታ ማለት እችላለሁኝ ጥርት ባለ መልኩ ያገኘ ነው ሳምሬ የሚባል አንድ የወጣቶች መደበኛ ያልሆነ ወይም ኢመደበኛ ቡድን ነበረ። ይሄ ቡድን በማይካድራ ከተማ የሚኖርበት ሰፈርም አለው ሳምሬ የሚባል። በዛ ሰፈር የሚኖሩ ወጣቶች ናቸው ፐርፔትሬተር ተብለው ወይም ጥቃት አድራሽ ተብለው የተጠቀሱት። ነገር ግን የከተማ አስተዳደሩ ተሳትፎ እነሱን ለማገዝ የሰማ ነው ከአስር እስከ ሀያ የሳምሬ ቡድን አባላት በሁለት አካባቢ ሚሊሻ ለመታገዝ ነው የሚመጡት። በግራና በቀኝ ሚሊሻዎች ይቆማሉ። እነሱ ደግሞ ያው የመከላከል ግዴታቸውን ወደ ጎን በመተው ለእነዚህ የሳምሬ ቡድን ድጋፍ ማበረታቻ እና ደግሞ ከእነሱ ለማምለጥ ስለሚሞክር ሰው ደግሞ ትንሽ ጉልበት ላለው በጥይት ተኩስ በማሰማት አንዳንዴም በመምታት ድጋፍ ሲሰጡ እንደነበረ ይህንን ተረድተናል። ምናልባት ድንግቱ አስኳል ሊባል የምችለው ይሄኛው ነው ብዬ አስባለሁ። ማይካድራም ከሌሎችም የአካባቢው የትግራይ ክልል ከተሞች በጦርነቱ ምክንያት ወደ ሱዳን የተሰደዱ ሰዎች፣ በአንጻሩ ማይካድራ ውስጥ ግድያ እንደተፈጸመ ኤፒ ላይ ለምሳሌ በአማራ በኩል የጭካኔ አፈጻጸም ድርጊት እንደነበረ የጠቀሱት አለ። ስለ እሱ የሰብአዊ መብት ኮሚሽን ያገኘው መረጃ አለ? ለማጣራት ሞክረናል። ነገር ግን ለጊዜው ይህንን ማግኘት አልቻልንም። እንደ ቀድመ እንደጠቀስ ነው ፈጣን ምርመራ ነው። እንደ ሌሎች የኮሚሽኑ ምርመራዎች ወራትን ፈጅቶ መደበኛ ምርመራ አይደለም። በተለይ ይሄ የሰብአዊ መብት አደጋዎች ምላሽ ቡድን የሚባለው የተቋቋመለት አላማ ነው ይሄ ፈጣን የሚባሉ እንደዚህ አይነት ምርመራዎችን ማካሄድ። ስለዚህ ሁሉንም አስፔክት ለጊዜው ማግኘት አልቻልንም። ነገር ግን ብዙዎቹን ሁኔታዎች ከግምት በመክተት የመጨረሻው ድምዳሜያችን ላይ ተጽዕኖ ያመጣሉ ያልናቸውን ነገሮች ግን ለማጣራት ሞክረናል። ይቀጥላል ምርመራው። ስለዚህ በቀጣይ በምናወጣው ዝርዝር ሪፖርት ላይ የሚኖር ከሆነ እና ይሆናል። ለጊዜው ግን ያገኘነው መረጃ ይሄ ነው። በሪፖርቱ ላይ እንደተጠቀሰው በማይካድራ ከተማ አንዳንድ ነዋሪዎች በፌዴራሉ ወታደሮች ተሸንፎ እየሸሸ የነበረው የትግራይ ሚሊሻና ልዩ ኃይል ያጠቃናል በሚል ስጋት ሸሽተው ወደ በረሃ የእርሻ ቦታ ወይም በረሃት ወደምትባል የሱዳን አዋሳኝ ከተማ ለመውጣት ሲሞክሩ በከተማው አራት ዋና ዋና መውጫዎች በተቋቋሙ ኬላዎች ላይ በተሰማሩ ሚሊሻና ሳምሪ የሚባል የትግራይ ተወላጆች መደበኛ ያልሆነ የወጣቶች ቡድን ተመልሰው ወደ ቤታቸው እንዲገቡ መገደዳቸውን ይገልጻል። ሃይማኖት ይህንን ሁኔታ ታስረዳለች። የፌዴራሉ መንግስት የህግ ማስከበር ዘመቻ ብሎ የሚጠራው ማለት ነው እሱ ግጭት መከሰት ከጀመረ ጀምሮ ከሁለቱም ወገን ይሄ ማለት ከትግራይ ተወላጆችም እንዲሁም ከአማራና ከወልቃይቴም የመሰደድ ፍላጎቶች እንደነበሩ አይተናል። ይሄ ምንድን ነው? በተለይ የመከላከያ ሰራዊት እያሸነፈ ነው የሚለው መረጃ ሲመጣ በተለይ ሴቶችና ህጻናት የሆኑ የትግራይ ተወላጆች አካባቢውን ለቀው እንዲወጡ እርዳታ ሲደረግ እንደነበረና የአማራና የወልቃይት ተወላጆች ግን ሲመለሱ በተለያዩ ኬላዎች ወደ ከተማው ሲመለሱ እንደነበር ያሉት መረጃዎች ጠቁመዋል። ሌላ በዚህ መግለጫ ላይ ጠቀሳችሁት ወደ አብርሃ ጅራ፣ ሳንጃ፣ ዳንሻ፣ ሁመራ እና ጎንደር አካባቢዎች መዘዋወራችሁን ነው እና አካባቢዎቹ ግን ምን ይመስላሉ? አሁን እንግዲህ ከሩቅ ሆነን ስንሰማ የጦርነት ቀጠናዎች መሆናቸውን ነው የምንሰማው እና በአካል ሄደሽ አይተሽዋል። ምን ይመስላል አሁን አካባቢው? እንግዲህ እኛ በነበረን ቆይታ ጊዜ ብዙም አክቲቭ የሚባል የጦርነት ሁኔታ አልተመለከትንም።
ግን ደነበረበት ያስታውቃል። የተለያዩ ነገሮችን በአይናችን ተመልክተናል። በተለይ ግን ይሄ ማይካድራና አካባቢው በሪፖርታችን እንደተጠቀሰ ነው ከፍተኛ የሆነ ሽታና ጠረን የሚታይበታል። ምናልባት ከዚህ ማሳከር ጋር ይገናኛል ብለን ነው የምናምነው። ከተማውም እንዲሁም ወደ ከተማው አቅራቢያ ያሉ እነዚህ በረሃ ይሏቸዋል እነሱ ወይም የሰራፊ የማሽላ እርሻዎች ማለት ነው፣ የማሽላና የሰሊጥ እዛም አካባቢ ሰዎች አንዳንዶቹ ከነ ወንዳቸው ወደዛው ከነ ጉዳታቸው ወደዛም ልቀው ህይወታቸው ያለፈ እንዲሁም አስከሬኖችም ተሰብስበው ወደ እነዚህ ቦታዎች ሳይጣሉ እንዳልቀረ የተለያየ መረጃዎችን አግኝተናል። ከተማውም እንደዚሁ ከፍተኛ የሆነ ምናልባት ለሰው ልጅ የሚረብሽ አይነት ጠረኖች ነበሩት። ያው ያልተሰበሰቡ አስከሬኖች ስላሉ እኛም መመልከታችንን በሪፖርታችን ላመላክተናል። በደንብ የሚያስታውቅ አካባቢ ነው ማለት ይችላለሁ። ግጭቶች እንደነበሩበት የሚሰደዱ ሰዎችንም ተመልክተናል። እቃዎቻቸውን ተሸክመው እናቶች ህጻናትን ይዘው ተለቅ ተለቅ ያለ እቃ ተሸክመው ወደ ተለያዩ አካባቢዎች ሲሰደዱ በመኪና ስናልፍ አይተናል። ሰብዓዊ መብት ኮሚሽን ሰራተኞች ናችሁ፣ በእርግጥ ሪፖርት ልታጠናክሩ ነው የምትሄዱት እና እንደ አንድ ሴት እንደ አንድ ግለሰብ እዛ ቦታ ላይ ያንን ሲመለከቱ ምን አይነት ስሜት አለው? ቦታውን እንደው ለአድማጭ ለመግለጽ ያህል ምን አይነት ስሜትን ይፈጥራል? እንግዲህ እንደ ሰው ስትመለከችው ትንሽ ከፍ ያለ የጭካኔ ተግባሮች ተመልክተናል። በተለይ ሰርቫይቨሮችንም ስታይ እንዴት እንደዚህ አይነት ጭካኔዎች ሊፈጸሙ እንደቻሉ ያሳስባል። በእውነትም ግን የሆነ የሚሰብር ነገር ስሜት አለው። እንዳልኩሽ ከምንመለከተው ከምናየው ከምንዳስሰው ውጪ በጠረን እንኳን ከፍተኛ የሆነ ለማንኛውም ሰው የሚረብሽ ነገር አለው። አስከሬኖች እንደዚህም ወድቀው ስታይና መስ ለመናገር ቀላል አይደለም። በጣም ይከብዳል። ስደቱን ሁሉን ነገር ስታይ እንግዲህ በጣም ይረብሻል። በእንደዚህ ያለ ተስፋ አስቆራጭ ሁኔታ ውስጥ ደግሞ ተስፋ የሚሰጡ ሰብአዊነቶችን ተመልክተናል ትላለች ሃይማኖት። እንግዲህ በዚህ በጣም ጨለማ በሚመስል ኢንሲደንት ውስጥ መልካም ደግሞ ተግባራትን አይተናል። እሱን የትግራይ ተወላጅ የሆኑ ሰዎች የአማራ እና የወልቃይቴ ተወላጆችን ሲከላከሉ እንደነበር አግኝተናል። እዛም ሪፖርት ተከተነዋል። አንዲት ሴት ያገኘናት በተለይ ከ13 በላይ የአማራ ተወላጆችን በቤቷ ሸሽጋ ከጥቃቱ አስመልጣ እንደገና ደግሞ በምሽት እነሱን ይዛ ኬላዎችን ያ በትግርኛ ቋንቋ እየተናገረች አሳድራ እንደገና አሁን ተመልሳ ከእነሱ ጋር አግኝተን አነጋግረናታል። ከተማ ውስጥና በአንድ ሰፈር ውስጥ እንኳን ሁለት ሰው አግኝተናል። ግንብ ሰፈር የሚባለው ነው ከፍተኛ ጥቃት የደረሰበት ግንብ ሰፈር ሁለት ሰዎች አግኝተናል። አንደኛዋ ሴት እጃቸው በገጀራ ተመቶ የሚቃጠል ሰውን ከሞት ሊያድኑ ሲሉ ተመቶ ቆስሎ አግኝተናል። እኚህ ደግሞ ያተረፏቸው ሰዎች ናቸው ወስደው ጠቁመው ያሳዩን እና በጣም ተስፋ የሚሰጠው ደግሞ እንደዚህ አይነት ሰዎችን ያገኘንበት ጊዜዎች ነበሩ። በሌላ በኩል አምነስቲ ኢንተርናሽናል ለዚህ ጭፍጨፋ በቀጥታ ኃላፊነቱን ማን እንደሚወስድ ማረጋገጥ እንዳልገልጾ፣ ነገር ግን ዛሬ ያነጋገርናቸው የድርጅቱ የአፍሪካ ቀንድ የሰብአዊ መብቶች አጥኒ በወቅቱ ከጉዳቱ የተረፉ ቀጥታ ምስክሮችን ባለማግኘቱ ክፍተት እንደተፈጠረ ገልጸው፣ አሁን ግን ያንን ክፍተት የሚሞላ መረጃ አግኝተናል ብለዋል። ከዛ በኋላ ተወሰኑ ሰዎችን በተለይ ከማይካድራ ሸሽተው እና ቆስለው ወደ አማራ ክልል የመጡ ሰዎችን ለማግኘት ችለን ነበረ። እነሱንም ኢንተርቪው አድርገናል። እነሱ የሰጠኑን ማስረጃ እንዳየ ነው በከተማው በተለይ ግንብ ሰፈር የሚባለው ወደ ከከተማ ወደ ምስራቅ አካባቢ ያለ እና ብዙ የአማራ ነዋሪዎች የሚኖሩበት አካባቢ በተለይ ደግሞ እነዚህ የቀን ስራ የሚሰሩ ሰዎች የሚያድሩባቸው አካባቢዎች ያለ አካባቢ ላይ ጥቃት እንደነበረ ነግረውናል። ጥቃቱን የፈጸሙትም የከተማው የተደራጁ ወጣቶች እና አካባቢው ደግሞ ሚሊሻ የሚባሉት እንደ ትግራይ ክልል ተጠሪ የሆኑት የጸጥታ አካላት አንድ ላይ በመሆን እንደፈጸሙት ነው የነገሩን። በወቅቱ የአሜሪካ ድምጽ ያነጋገራቸው የትግራይ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ሀዱሽ ደግሞ በትግራይ ሕዝብ ላይ የተጀመረው ከባድ የዘር ማጥፋት ወረራን ለመቀጠል ሆን ተብሎ የተሰራጨ የሐሰት ዜና በማለት ማስተባበላቸው ይታወሳል። የትግራይ ክልል ልዩ ኃይል ብሔርን መሰረት ያደረገ ጥቃት የመፈጸም ባህል የለውም፣ ይህ የነሱ ባህል ነው ብለዋል። ጡረተኛ ጄኔራሎችን ጭምር ትግርኛ ተናጋሪ በማለት በሕዝብ ላይ የዘር ማጥፋት ወንጀል ተናግረዋል ሲሉ
ምላሽ መስጠታቸው አይዘነጋም። የሰባዊ መብት ኮሚሽን አጥኒዋ ሃይማኖት ጥቃቱ በድምጽ አልባ መሳሪያዎች የተፈጸመ መሆኑን ገልጻ በዋናነት ትኩረት ያደረገው ደግሞ ወጣቶች ላይ ነው ብላለች። በቦታው ከነበሩት ውስጥ የሞቱት 600 ሰዎች በህይወት ከተረፉት ይበልጣሉም ብላለች። በተያያዘ አምነስቲ ኢንተርናሽናል የተሰኘው ዓለም አቀፍ ተቋም የኢትዮጵያ መንግስትና ህዝባዊ ወያኔ ሐርነት ትግራይ ህወሓት በሚያካሂዱት ጦርነት ከጦርነቱ ጋር ምንም ግንኙነት የሌላቸውን ሰላማዊ ዜጎች ደህንነት እንዲጠብቁ አሳስበዋል። በተጨማሪም መንግስት የሰብዓዊ ረድኤት አቅራቢዎች ወደ ስፍራው ገብተው ድጋፍ እንዲሰጡ ሁኔታውን እንዲያመቻቹ ጥሪ አቅርበዋል። የአምነስቲው አቶ ፍሳህ ተክሌ በዚህ ጉዳይ ላይ የሰጡን ማብራሪያው በነገው ምሽት ይዘን እንቀርባለን። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።